كات كات اكشن اكشن عمتي لايكر جندي لايك لايك ايوه لايك باسر شي فلقي فلقي ايهنن برادست اكات امني لاچولو الناس تي ابرن من نايو اني الراس بريم بابسلو يا بلاچولن متفلقوت اندي زيان وسطو تايجي كلبسو لقطم هن هلابسل اندي اندي لباي نو بالا تبو سحال 3 تدراراجيوش تملكتو ووبت ووبت يلاچوان انا انتناچورم دمتايو تنش كارتون نو ارمانو تفتاتو نو دي هاجراچو درس بيلو بلغراچ لاي كفتا 5م 3 ماريك تشلالاچو هي دومو 2 روما كلهم نغر مانو وهي دومو ب 4G 2 لنانته لمشت باندنياو اندزي نو بلو لياورو تشلالو لنجراچو كباچو يا الله كوانجل أستان يا ربي إرقات عن ستين يا غفار سلام أمتعلن عندنا تزنات ملابن كات كات أكشن أكشن عمتي لايكر جندي لايك لايك أيوة لايك ايوه السلام عليكم ورحمه الله وبركاته سلام سلام مرتوچ انت ناتشو لي سلام ناتشو بيا لاچوبت سلاماتشو بزيت يبل انغدي زاري نايمان اندمتايوت كنمكنوا كنمنامنوا تلك اي بردست است جبتالچ استي انغدي زاري بسو ايتنسا هيم بردست لاستواقاچو تنانت بغزهوبت واغا بتام بركش ديسكاونت وردونو ياغنيوتنا በጣም ደስ የሚል ነው ይፍኳፍይል ቀርቱ በሬ የሚያሰራ ብረድስት ነው ይሄን ብረድስት ላስተዋውቃችሁ ብዬ ነው ነይማ ላይክ አርጉ በያቸው አይዋ እንደዚህ ወዳችኋለሁ በጣም ነው ወዳችሁ በያቸው እሺ ማሻአላ ይው አሸንጉሊቷን እና አንቱናን ያያይች ነው እና ይሄ ብረድስት በጣም ትልቅ የብረድስት ነው ትናንት ወላህ ይሄንን 10 ሺህ ነው የገዛሁት በጣም አጋጣሚ የሆነ ነው ሂንዳዊ የሆነ ኦሪጅናል ነው ወዲያው ነው ስሜን እዚህ ላይ ያጻፍኩት ጀማል ብዬ ማለት ነው እና በጣም ሐዋራሱ ይሄንን አለቅም ነው ይሄ ለቤቴ ይሆናል ያለች ነው ያለችው እና አጋጣሚ የገዛችው የሆነ እህታችንናት በ10ሺ ያገኝ ይሆን ግዛልኝ ብላኝ በ10ሺ ፈልጌ ፈልጌ ይሄንን ብረድስት አከጠመኝላችኋለሁ እና እስቲ አብረን ምን ነው ይሆናል ያዝ ያዝ ኦኬ እኔ ራስ በደም ባብስሉ ያበላችኋል ምትፈልጉት እንደዚህ አሁን ውስጥ ታይቼ ከለበስኩ ልቅጠም እንደላብስል እንዴ ልበይ ነው እንደፈጥሽ አዳይ መስማር ብረድስቱ በጣም አሪፍ ብረድስት ነው ወላሂ አንተና ዳውድ ዋጋ አትናገሩ ምናምን ትላላችሁ ይሄ ቪዲዮ አንድ አመት ይቀበላል ዛሬ 10 ሺህ ገዘው ይሄ ነገሱ 15 ሊገባ ይችላል እና ለዛ ነው ዋጋ ማናገረው ግን ካሁን በኋላ ኮሜንታችሁ ሊያሳብሪ ስለሆነ እያንዳንዱን ዋጋ እየተናገርኩኝ ነው ኮድላችሁ ትገዛላችሁ ከተላችሁ ትሄዳላችሁ ጣብቁ ይላችሁ እና ደግሞ እነዚህ ላሳያችሁ ነው እስቲ ፈንድሻ ማቀረቢያና ኬክ ማቀረቢያ ለቤታችሁ ውበት የሚሰጥ ባላምባ እንደዚህ ተደርጋ ትገጠማለች ተመልከቱ ይሄ እንደዚህ ተደርጎ ይገጠማል እንዴት ሆነ ብራንድ ነው ይሄው አጫውን ብራንድና እንደዚህ ተደርጋ ኬክ ማቀረቢያ ነው ማለት ነው ተፈታቶ ነው እንግዲህ ሀገራችን ድረስ የሚሄደው በነገራችን ላይ ከፍታ 5ም 3ም ማርክ ትችላላችሁ ይሄ ደግሞ 2 ሮማ ነው እንደዚህ ተደራራቢ ነው እና ይሄ ይመስላል ተፈቶ ነው እንግዲህ እንደዚህ ይፈታል እንዲህ ይደረጋል እንደዚህ ነው ማለት ነው እንዴት ሆነ ሲቀመጥ እንደዚህ ነው ማለት ሲታጠብ እንደዚህ ተደርጎ ነው የሚታጠበው አረ ያላያችሁት ነገር በጣም ደስ የሚል እዚህ አጥቼ ነበር ኩምብልቻና ደስ ከሚስ ያጥቼ አዲስ አበባ ነው ያመጣሁት ይሄን ካል ገዛልኝ ብላ አንዱ ተራችን ባለ ጥቁር ሳህን 3 ተደራራቢዎች ተመልከቱ ውበት በውበት ይላችኋል እና እንትናቸውንም እንደምታዩት ትንሽ ካርቶን ነው
አምስቱ ተደራራቢ ከሆነ አምስቱ ትልቅ ይኖራል ገባችሁ አምስት ተደራራቢ ማለት ከታች ያለው በጣም ትልቅ ይሆናል ምክንያቱም ከትልቅ እስተ ትንሽ ስለሆነ አምስቱ ማለት ነው ይሄ ደግሞ ከትልቅ እስተ ትንሹ ስለሆነ በሶስት ነው በሶስቱ ደግሞ በጣም ያንሳል ቢሆንም ግን ይሄ በቂ ነው ቁርጥ ሳህን አለው ይሄ ፈልጋችሁት ነገር ወጥ ማቅረቢያ ሾርባም ከፈልጋችሁ ውበት ይሰጣል እቤታችሁ አሪፍ እንግዳ በተለይ እኔ ስመጣ በዚህ ብታቀርቡልኝ ደስ ይለኛል ማለት ነው እኔ ራሴ ወስጄ ራሴ እንግዳ ሆኜ ስመጣ በዚህ ብታቀርቡልኝ ደስ ይለኛል ማለት ነው እንደምትመለከቱ ባለጥብቡ ነው ባለፈው ያሳየኋችሁ ካሁን ባላምስቱ ተደራራቢ ነው ትልቅ ነው አይታችሁታል ባላበባ ነው ያ ጭራሽ ባላበባ ነው እዚህ ያለው እንጂ ይሄን አይሸጡትም ይሄ በትዛዝ ነው የሚመጣው እንደዚህ አይነት ረከቦትና ይሄ በትዛዝ ነው የሚመጣው ለዛ ነው ዛሬ እንግዲህ አስመጥቼላለሁ ይሄን እንግዲህ ወዳ ቤቷ ሊሄድላን ነው ኢንሻአላህ ሳይገረፋፈጥ እንደዚሁ ቢደርስልን ደስ ይለናል ወደ መካነ ሰላም ነው እና ሀገሩ ሩቅ ስለሆነ እንግዲህ ታቃላችሁ እንዲህ ነው መኪና የሚያስጋልቦ ቃል እዚህ አይነት ቃ ኢንሻአላህ ጠብቀን ፍራሽ መሐከል አድርገን ልጅቷ ፍራሽም ስላላት አረቢያ መጅሊስም ፍራሽ መሐከል ሆኖ ታበቃ በጣም ተመችቶት ድልቶት እንደሚሄድ እርግጠኛ ነኝ ማለት ነው እና ለዛሬ ጀመርኩ የምጣውት ይመስላል ይሄን ብረድስ ማየት ይችላልላችሁ ወላሂ ትልቅ ብረድስ ነው ውስጡንም ማየት ይችላልላችሁ በቂ ነው ይሄ ለቤታችሁ የሆነ ሀጃ ሰደቃ የተለየ ነገር ብታደርጉ ራሱ በቂ ነው ብዬ ነው የማስበው በቃ ሄዳችሁ ብረድስ ምናምን መለመን የለም እንዳውም ሰው እናንተ ቤት ወጥቶ ይለምናል ብዬ ነው የማስበው በጣም አሪፍ ብረድስ ነው የምብረድስ ተመዛት ከፈለጋችሁ በጣም አሪፍ ነው ዲስካውንት ይበላው ላይ እኔ አሁን አቤት والله በጣም ይሄ አይነት አሁን አለ ያንንም የሚፈነደው ማለት ነው ጥሩ እኔ ቃቃሉ በነገራችን ላይ ሴት ባልሆነ ቃዎችን አቃሉ ያንኛው ኡሩዝ መሐከሉን ጭረው እሳት ሲበዛበት መሐከሉ የሚፈነዳለ እና የዛ አይነት ሳይሆን ይሄ ህንዳዊ ነው ማለት ነው ያ ሲኒጋል ነው መሰል ስሙ ሲኒጋል አይደል አዎ ሲኒጋል ብረድስ ትልቁ ማለት ነው ያንኛው አይረባ ማለት ነው እና ይሄን መስላል እንመቻችሁ ለዛሬ ጀን የመጣነው የብረድስ ቪዲዮ ነበር ያንዳንዳችሁ በዚህ አናታችሁ እንላላችሁ እንመቻችሁ እዚህ ከዚህ በፊት እንግዲህ ብዙዎቻችሁ ዋጋ አንተና ዳውድ አትናገሩ ያላችሁ ነበር ዛሬ ግን ዋጋ ጀምሬያለሁ ምክንያቱም አንድ ነገር ልንገራችሁ ዋጋኛ ማንናገሩ ብዙ ልጆች ለሰብስክራይብ ብለው የማይሆነውን ሚዲያ ላይ ያወራሉ በውስጥ ደግሞ በሳምንት ይቀየራል የኛ ቪዲዮ አንድ አመት ያገለግላል አኔ ዛሬ 10000 አስተዋውኩት ነገ ሊጨምር ይችላል እድሌ ስለሆነ አግቼው ነው አሁን ምን ይሻላል እሺ እኔ ግን ካምባላ ባለው ዋጋ አስተዋውቃለሁ በውስጥ ስትመጡ ጨምሮ ከሆነ ጨምሯል በያወራሉ እነሱም ነገራችሁ ነገር ማለት ነው ብዙ ልጆች ዋጋ ተናገሩ ትላላችሁ እዛ ላይ ዋጋ ቢወራ ቢያንስ ይሄ ቪዲዮ አንድ አመት ይቀመጣል ከዛ በኋላ የሆነች ልጅ አይታይም ቪዲዮ ከመጣች ይሄ ብረድስ 20000 ገብቶ ከሆነ ለምሳሌ ያ ብረድስ 10000 ብዬ ዛሬ አወራሁኝ ነገ ስትመጣ ያቺ ልጅ እንዴት ነው ማለት ጨምሯል ብዬ ማባረር ነው ሰው ዋጋ የሚያወራው በውስጥ ነው እና ካም በኋላኛም ደግሞ ያለውን ነገር እስተሃልጋ ይሁን ሁሉንም ነገር አሁን ቪዲዮ እንዳዲስ እንሰራለን ሰፍሪጅ እስተምናም والله ዋጋውን እያንዳንዱ አንቅጭቅንጭ አርገን ግን በውስጥ ስትመጡ በዛ ሌላ ታወራላችሁ በዚህ ሌላ ታወራላችሁ ብላችሁ መጨቃጨቅ የለም ማለት ነው ከጨመረ ጨምሯል እንዳገሩ ኔታ ነው ለዛ ነው አንድ ቪዲዮ ብዙ ወር ብዙ አመት ይቀመጣል ለዛ ብለ ነው ዋጋ ደግሞ ኢትዮጵያ አብድ ነው ዛሬ ቀንሳል ነገ ይጨምራል እንደፈለገ ነው እኛ ያለብን ነገር ነው እናደርገው እና ዋጋ ዛሬ ነግራችኋለሁ ካሁን በኋላ ዋጋ እያንዳንዱ ንቃ ነግራችኋለሁ አብሽሮ አንዳንዱ ዩቲዩበሮች ለሰብስክራይብ ያለው والله ما ያደርጉት ነገር ወጥቶ ያወራሉ ሁሉንም ነገር ማለት ወይ ደግሞ በፎርጊቱ ለእናንተ ለመሸጥ ባንደኛው እንደዚህ ነው ብለው ሊያወሩ ይችላሉ ለንጀራቸው ገባችሁ አይደል እና እኛ ደግሞ እንደዛ አይደለም ሁሉ ነገር ስለምናቀው እንደዛ አይነ ነገር እንጀራ ቢቀርብን ችግር የለም እነቱንና አንደኛው ንቃ ነው ለሰው ምን መርጠውና እንደዛ ነው ይመቻችሁ እና እንግዲህ ብዙዎቻችሁ ቃ ሀዋ ትግዛልን ያላችሁ ነበርና እሷ ራሱ ቪዲዮ ትሰራላችኋለች ማለት ነው ይሄንን አልወደዳችሁ መስል አሁን እሷ ከኔ ልበልጥ ነው ቃ አረ እኔ ይበልጣለሁ ኳሊቲ ማቆኔ ነው ለሷ ራሱ ማመጣው
سامتاچو نيالشي اندي